سلام تینستلن گیدیون نین زاری بکفل اسرا اند یه فوتوشاپ تیتوریال تکنه انتنن زاری لیم نایو ترایفولد پروژه را سرار ویم دگمو لازی تات افی یندن درجت مرجع یازه دبراری لسا وش بک الالو من نادلو ورکت مالتنو دزا دینت بی برا سرار نیالن مالتنو گدی بزو واری سالا وزا کتتا وده تیتوریال ورکوا دمتایوت ایهنن دیزاین بمسرات من جمرو ایه دیزاین سوست ولت مسمرو چالو تو محلی ورکتو لما تفمی رادان مالتنو دزیانت انین گایدوچ لمسرات مالتنو فرم سکراج یاند لسوس بوتا کفلاچو تپی پرو مسرات چلالچو ویم دمو تیمپلیت آلیا زگا جولاچو یاند تیمپلیت داولو دادر کچو کتا متکم چلالچو مالتنو کنیگار فولو یادر کچو اوراچو مسرات متفلگو دسکریپشن لی مسکم تلاچو لینک آلی زالی بمگوات فایلو چون داولو مارک چلالچو کزازی گار بمانتات አብራችሁን ዲዛይኑ መስራት ትችላላችሁ ማለት ነው ኦኬ እንደምናደርገው ሁልጊዜ እንደምናደርገው ኮንትሮል ኒው ወይም ደግሞ ፋይልስ በመግባት ኒው የሚለውን እናካና እንደዚህ ዶክመንት ከፍታለን እንሰራው A4 ፔፐር ሳይዝ ነው A4ን መርጣለሁ ላንድስኬፕ ነው የምፈልገው ወደ ጎን ዘምንቲል ከዛ በኋላ ብሮሸር ዲዛይን ቢይስ እንሰጣለሁ ክሬት ላለው ማለት ነው በዚህ መልኩ ይከፈታል ኦኬ እንዳልኳችሁ አሁን ሶስት ቦታ ይሄንን መከፋፈል ይችላል ለዛ ማድረግ ይችላል ወይም ደግሞ ያው ዳውንሎድ ያደረጋችሁበት ፋይልስ በመግባት ፋይል ፕሌስ ኢምቤድድ ትሉና ብሮሸር ዲዛይን ቴምፕሌት የሚለውን ስትመርጡት በዚህ መልክ እንግዲህ ሶስት ቦታ ከፋፍሎ ያስቀምጥላችኋል ማለት ነው ጋይድ የሚያደርገን ነገር ነው ይሄ ከዛ ሱን እዚህ ጋር ብሮሸር ዲዛይን ቴምፕሌት የሚለውን ሎክ አድርጓለች የሚልከቷን ከዚህ በኋላ ይሄ ነገር ከዚህ ጋር አይንቀሳቀስም ማለት ነው ሎክ ተደርጓል ዲዛይኑን ከዚህ ሰርሰራለው ማለት ነው ይሄ ዶክመንት ከስሩ እኚህ ነጭ ፓርቱ አስተላላፊ ነው ወይም ትራንስፓረንት ነው ስለዚህ መሰሩት ነገር ከስር ማየት ይችላልላችሁ ማለት ነው ኦኬ በመቀጠል እናደርጋለን እንደምታዩት አሁን የምንሰራው ዲዛይን እዚህ ጋር አንድ ኢሜጅ አለው ሲቀጥል ደግሞ እዚህ ጋር ሎጎ ይኖራል ቴክስት ይኖራል እና ይሄን ነገር ክሬት ለማድረግ ነው የመጀመሪያው ኢሜጅ ነው የሚኖረው እንግዲህ እዚህ ጋር እንደምታዩት ኢሜጁ ከዚህኛው ወደዚህ አይወጣምና እዚህ ጋር ይቆረጣል ከዚህ ጋር ተቀራራቢ የሆነ ኢሜጅ ኢንተርኔት ላይ ሰርች አድርገን እንፈልጋለን ኢንተርኔት ላይ በመግባት እንግዲህ ሬስቶራንት ፉድ ኦን ዋይት ቴብል ብዬ ሰርች ሳደርግ እነዚህ መጥቶልኛል ከነዚህ ውስጥ አንዱን ኢሜጅ ላይ ለምሳሌ ይሄኛውን ኢሜጅ ሊሆን ይችላል ለዚህ ይሄኛውን ራይት ክሊክ ብዬ ሴቭ ኢሜጅ ስለው እንደዚህ WEP ወይም ደግሞ ዌብ ፋይል እንደነት ኢሜጆች ላይክ ሴቭ አድርጋችሁ ተጠቅማችሁ በኋላ ላይ ለማጠቀም ያስቸግራሉ JPG PNG ካልሆነ መጠቀማችሁ ግን እንደነት ኢሜጆች ለማጠቀም ይረዳችሁ ቼክ ላሳያችሁ ይሄ ኢሜጅ እዚህ ጋር ራይት ክሊክ ትሉና ኮፒ ኢሜጅ ትሉታላችሁ ዘ ፎቶሾፕ ላይ በመምጣት ምሰሩበት ዶክመንት እዚህ ጋር ፔስት ወይም ኮንትሮል ፕላስ ቪ ስትነኩ ፔስት ያደርግላችሁ ስለዚህ ይሄ ኢሜጅ እንደምታዩት ነው በዚህ መሰረት ቴክ ዳውንሎድ ተደረገ ማለት ነው ጥሩ ኳሊቲ ይዞ ነው ኢቭን ዳውንሎድ ተደረገው ስለዚህ ይሄ ኢሜጅ የሚፈልግበት ቦታ ላይ እዚህ አከባቢ ነው የሚፈልግበት ቦታ ላይ ካስቀመጥነው በኋላ እንደምታዩት ነው ይሄ ኢሜጁን ላይክ በእንደዚህ አይነት መልኩ ነው ክብ ያለውና በዛ ለማቁረጥ ይሄንን ወልጊዜም ከዚህ ስራ አድርጎት ብያቻለሁ ስለዚህ ይሄን ጋይድ ለማድረግ ይረዳናል በዚህ ኬዝ ከሰር ወልጊዜም ባክግራውንዱ ከላይ ይሁን ከዛ ይሄ ኢሜጅ የሚፈለጋል ግዲ እንደዚህ እዚህ አከባቢ ይሁን ከዛ መታየቱን ደግሞ ይሄ አሁን እንደዚህ የተቆረጠውን ደግሞ ለመስራት ምን እናደርጋለን መሰላችሁ ክብ ከዚህ ውስጥ ወስዳላችሁ ኤሊፕስን ድራግ ያረጋችሁ እዚህ ጋር shift እና alt ስትይዙ square ያደርጋል ነው like skin to proportional አድርጎት ማለት ነው የሚሰራልን ስለዚህ አሁን ካለር የለው ካለር ሰጠውት ሮሚ ካለር ሰጠውት ደምታዩት ነው ከዛ ስኬል አድርጓለሁ አልተን ይዤ ወደም ሳይዙን ጨምራለሁ የምፈልግበት እንትን ላይ ድረስ ማለት ነው ኦኬ ስለዚህ ኢሜጁ ገብቷል እንደገና ደግሞ ደምታዩት ይሄንን ክብ መስራት ይችላል ያው ሚኖረን ነገር ይሄንን ኢሜጅ እዚህ ክብ ውስጥ ማስቀባት ይሆናል ማለት ነው ያለማድረግ እዚህ ጋር ሌየር ላይ መተን ኢሜጁን ከለ ክቡን ከስር እናደርገውና ራይት ክሊክ ብለን ኢሜጁ ላይ ክሬት ክሊፕ ማስቀመጥ አለን ስለዚህ በዚህ መሰረት ተቆረጠ ማለት ነው
የመጀመሪያው ይሄን ፓርት ሰራ ነው ማለት ነው። ስለዚህ ይሄን ከጨረስን በኋላ እንግዲህ ቀጣ የሚሆነ ነገር ምንድነው እንደምታዩት ነው የ ሎጎ ይኖራል እዚህ ጋር። ስለዚህ ሎጎውን ቀጥታ directly file place embedded እለና እዚህ ውስጥ ነው ይሄኛውን ሎጎ እናንተ መጠቀም ፈልጋችሁ ትችላላችሁ። ይሄን ሎጎ አመጣለሁ ከዛ እዚህ ጋር እቺ አስቀምጣለሁ እንደምታዩት ነው። ይሄ ፒንክ ከለር የምታዩት ላይክ ስማርት ጋይዶች ናቸው። እነዚህን ለእንዲኖርላችሁ ከፈለጋችሁ ፋይል ውስጥ ገቡና ሾው ብላችሁ ስማርት ጋይድ የሚለውን ቼክ አድርጉት። እንደገና ደግሞ እዚ ስናፕ የሚለውንም ቼክ አድርጉት። ስናፕ ላይክ ከጎን ላይ ወዳለው ነገር እንደዚህ አሁን ስናፕ ያደርግላችኋል ሴንተሩን ናምን በደንብ ለመጠበቅ ማለት ነው እንትኑ ይረዳችኋል። ስለዚህ እነዛ ነገሮች አድርጓቸው። ከዛ ሎጎን እዚህ ጋር ካስቀመጥኩት በኋላ ከፍል አድርጉት ተወሰነ ኦኬ ያ ሎጎን አስቀምጥኩት ማለት ነው የራሴ ሎጎ። ከዛ እዚህ ጋር እንደምታዩት ነው ቴክስት ይኖራል። ይሄ ቴክስት ነው እንደገና ዳሚ ቴክስት ላይክ ዝም ብለን ሳምፕል ቴክስት ነው እንጠቀማለን። ቸግሬለውም ከዛ መከተል የሚኖረን ሎጎ ነው ብለናል። ከዛ እዚህ ጋር ኦፕን የሚሆንበት ወይ ደግሞ ክፍት የሚሆንበትን ሰዓት ለመግለጽ ነው የተሞከረው። ስለዚህ ሬክታንግል እዚህ ጋር እንሰራለን። የዚህን ሬክታንግል ከለሩን ሳምቲንግ ላይክ አሁን ከለር እናምን መስራት አልጀመርንም እሺ ጀስት ፕሌስ ብቻ ሆልድ ያደረግን ያለነው። ስለዚህ ይሄንን እዚህ ጋር አደረግነው ላይክ በዚህ አይነት መልኩ። ደግና መጣና ቴክስት እንጽፋለን ኦፕን የሚሆንበትን ሰዓት ማለት ነው። እዚህ ጋር ኦፕን የሚሆንበት ሰዓት ነው። እዚህ ውስጥ ኤ ውስጥ እንገባና ፎንት ሳይዙን ቀንሳለን ስፔሲንጉን 0 እናደርጋለን። ኦፕን የሚሆንበት ሰዓት ነው። ስለዚህ ይሄንን ሙሉ ካፒታል አድርገው ነው ኦፕን የሚለው። ካፒታል ሙሉ ለማድረግ ደብል ክሊክ ነካ ኦፕን የሚሆንበት ሰዓት ነው። ኦኬ ከዛ በኋላ ኢንተር እናወላለን ወይም ደግሞ እዚህ ጋር መጥተን ቼክ እናደርጋለን። ከዛ ሙቭ ቱል ላይ በመሆን ኦኬ ኦፕን የሚሆንበት ሰዓት ነው ይሄ። ሰዓቱን እንግዲህ ከሁለት ሰዓት ላይክ ከጠዋቱ ሁለት ሰዓት ከቱ ኤኤም እስከ ላይክ ቱ ፒኤም ድረስ ማለት ነው እንለዋለን። ኦፕን የሚሆንበት ሰዓት ለዚህ መሰረት ነው። ይሄኛው የተወሰነ ወረድ እናደርጋለን። ከዛም እንደገና እንደተለመደው ሌላ ቴክስት እዚህ ጋር ደግሞ ቤስት ሬ grand in the city perfect the size ተሰነ ጨምራለሁ። ግዜስ በመግባት all caps አረጋለሁ ሁሉንም ካፒታል አደርጋለሁ ኦኬ ላለሁ እናንም ቼክ አደርጋለሁ። ዛዚ ጋር በመምጣት እንግዲህ እንደምታዩት font size ከፍ ሆነ እኔ ያህል አልፈልግም ከፍ እንዲል ስለዚህ ቀንሰዋለሁ። ለምሳሌ ዘርዘር እንዲል አደርጋለሁ ኦኬ። እዚህ በዚህ መሰረት ይሄን ያል ከጨረስን በኋላ ይሄኛው ፔጅ ላይ ወደዚህኛው ፔጅ ነው የምንሄደው። እዚህኛው ፔጅ ላይ ላይክ ቴክስት ይኖራል ደግ ዳይሜ ቴክስት እዚህ ጋር ይኖራል። ከዛ አይካኖች ይኖራሉ እዚህ ጋር ስልክ ቁጥር አንድ አድሬስ ነው የሚኖረው ማለት ነው በዚህ ኬስ። ስለዚህ ይሄኛው ፔጅ አልቋል ወገብቷል ወደዚህኛው ፔጅ ላይ እንሄዳለን ማለት ነው። እዚህኛው ፔጅ ላይ ስንመጣ ኢንዴክስት ላይክ አልትን ይዤ ወጥጥኩት ወደዚህ። ከዛ የስራኛው ሬስቶራንት የሚለው ያስፈልገኝም የላይኛው ግን ይቀመጥ እዚህ ላይኛው ላይ አባውታስ የሚላለ ጽሁፍ
ዚላይ ቴክስቱ ላይ ገብቼ about አስላለሁ ይሄን የፎንት ሳይዙን ደግሞ እቀንሳለሁ የተወሰነ ላይክ ወደ 20 አካባቢ እቀንሳለሁ ከዛ በኋላ ኦኬ ካለ እንካደረኩኝ በኋላ ይሄንን ሴንተር አካባቢ ላይ አደርጋለሁ ስናፕ እና ስማርት ጋር ተቀማጨው እንግዲህ ይሄንን ሴንተሩ ላይ እንዲጠብቅልኝ አደርግልኛል በቀላሉ ማለት ነው ስለዚህ አባውት አስ እዚህ ጋር ከቀባ ሌላ ደግሞ ዳሚ ቴክስት ነው ላይክ ይሄኛው ሬስቶራንት ላይ ጻፍኩበት መምጣት ይችላል ኦር ደግሞ እንደገና እዚህ ጋር መምጣት ቴክስት ቢ ድራግ አድርጌ በዚህ መሰረት ሰራለሁ ስፔሲንግ ወቀደም ስለተነካ ነው ይሄኛውን ስፔሲንግ ወደ 0 እንቀይራለን የቨርቲካሉ ነው እዚህ ጋር መተን አውቶ እናደርጋለን ማለት ነው እዚህ በዚህ መሰረት ይስተካከላል ፎንት ሳይዙን እንጨምራለን ተወሰነ ካፒታል ያደረግነው አንቼክ እናደርጋለን ከዛ ፎንቱ 12 ላይ እናደርጋለን ነው 12 ይበቃናል ለጊዜው ማለት ነው እዚህ ይሄኛውንም ሴንተር ላይ እናደርጋለን አባውት አስ ይሄን የሚመስል ቴክስት ይኖራል ማለት ነው ከዛ የሚቀራን እዚህ ጋር ሶሻል ሚዲያ አይኮኖቻችን ናቸው ከዛ በፊት ግን እዚህ ጋር በትልቁ ሌላ ያለ ኢሜጅ አለ ስለዚህ እሱን ኢሜጅ ለማስቀባት እንሞክራለን ሰርክል ኤሊፕስ እንሰራለን የዚህን ኤሊፕስ ከለር እንደተለመደው ወደ ሎሚ እናደርጋለን ከዛ ይሄ እንደምታዩት ከዚህ እስከዚህኛው ጠርዝ ድረስ ይሄዳል እስከዚህኛው ጠርዝ ድረስ ይሸፍናል ስለዚህ እስከዚህኛው ጠርዝ ድረስ ኪነካ ድረስ እንዲናደርጋለን እዚህኛው ከፍ ብሎ ነው ያለው ዌልደን እዛ ሲጋር ድረስ ተስኑ ሊናደርገው ነው ኦኬ እንለዋለን ስለዚህ ይሄ አሁንም እንዳትረሱት ሁልጊዜ ይሄ ነገር ከላይ መሆን አለበትና እሱን ከላይ ለማድረግ እዚህ ትመጡትና ኮንትሮል ሺፍት ብላችሁ ከፒ በቀኝ በኩል ቀጥሎ ቀጥሎ ያለችው አንተናቋታላችሁ ለባንድ ጊዜ ወደ ላይ መጣል ይሄ በዚህ መሰረት እዚህ ድረስ ደረሳችሁ ስለዚህ እዚህ ደግሞ እንደገና ሌላ የሚገባ ኢሜጅ አለ ሌላ የሚገባ ኢሜጅ አለ አሁንም እንደተለመደው ኢሜጅ ውስጥ ገቡና በዚህ ኬዝ ለምሳሌ ይሄኛውን ቆን ይፈልግነው ኢሜጅ ራይት ክሊክ አሁንም ሴቭ አስነለው እንደቀደሙ ያመጣ ከሆነ አሁን የጄፒጂ ነው በዚህ ኬዝ ደስ የሚለው ስለዚህ ሴቭ አደረኩት ዲስክ ጋባለው ፋይል ፕሌስ ኢምቤድድ ልና ዳውንሎድ ያደረኩት ስ ዳውንሎድ ውስጥ በመግባት ይሄን ኢሜጅ አስገባለው ማለት ነው ይገባልኛል ድራግ አድርጌው ኦኬ ለዋለሁ ከዛ ስለዚህ ኢሜጁ ከላይ ሆና ከስር ደግሞ እንትኑ ኤሊፕሱ ይኖራል ከዛ መሃል ላይ ማስክ ሳደርገው በዚህ መሰረት ማስክ ያደርግልኛል ማለት ነው ተመሳሳይ እዚህ ጋር የሰራነው አይነት ነው ማስተካከል ስንፈልግ ላይክ ኢሜጁን ዲስኬል ያደረግን ማስተካከል እንችላለን ማለት ነው በዚህ መሰረት ኦኬ እዚህ ጋር ገብቷል እዚህ ጋር ያለው ገብቷል ስለዚህ ይሄን ድረስ አርተና አሁን የሚቀረን እዚህ ጋር ሁለት ክቦች አሉ እነዛን ክቦች እንስራቸውና ደግሞ እንደዚህ እንደ ሬክታንግል ዋላ ላይ ደግሞ የሚስተካከሉ ነገሮችን አስተካክላለን